አባቶች የሰሩትን የቀድሞውን የድንበር ምልክት አታፍልስ መጽሐፈ ምሳሌ ምዕራፍ 22 ከቁጥር በኢትዮጵያ ባለፉት 3 ሺህ ዓመታት ታሪክ ውስጥ በአንድ አገር ውስጥ አንድ ቅዱስ ሲኖዶስ አንድ ፓትርያሪክ አንድ መንበር ሆኖ የቆየው የሥርዓተ ቤተ ክርስቲያን ቀኖና በአቡነ ሳዊሮስ የተደረገው ሲመተጳጳሳት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቀኖናን የጣሰ ነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቀኖና ውስጥ ሁለት ሲኖዶስ ሁለት ፓትርያርክና ሁለት መንበር እንዲፈጠር የታሰበ በመሆኑ እጅግ አሳፋሪም ተግባር ነው የሳዊሮስ ህግ ወጥ ሲመተ ተግባር ከዚህ በታች የተዘረዘሩትን የሐዋርያትን ሲኖዶስ ህግ ጥሰትም ማሳያ ነው አንደኛ የሆሊሶ ሲመተ ከቅዱስ ሲኖዶስ ሲኖዶሳዊ ስርዓት ያፈነገጠ ስለመሆኑ አንደኛ የቀሊመንጦስ ቀኖና 33 ሰባተኛ ሐዋርያት ሲኖዶስ ትእዛዝን ያፈነገጠ የጣሰ ስለመሆኑ የቅዱስ ሲኖዶስን ልዕልና የተዳፈረ ስለመሆኑ ሰባተኛ ሐዋርያት ሲኖዶስ ቀኖና ኛ ትእዛዝ ተጠቃሽ ነው በዚሁ ትእዛዝ ቀኖና በእንተ አቂበ ዘይደሎ ይደሎ ለኤጲስቆጶስ ምር ዘይደሎ ወለመ ኮነ ከማሁ እይግበር ወይም እንትኒ በፈቃዱ አላ ያይምር ክብረ ሊቁ ዘላይል ይሁ እመኒ ሊቅ ጳጳስ አው ሊቀጳጳስ አው ሊቀጳጳሳት ወጳጳሳት ዘንበለ ኤጲስቆጶሳት ወበፈቃዶሙ እንዲል ስለ ኤጲስቆጶሳት እህትናና ስለሚገባው ጥበቃ ያዘዝነውን ቢወድ ኤጲስቆጶስ የሚገባውን ያውቅ ዘንድ ይገባል የበላዩ አለቃ የሆነው ሊቀጳጳስም ቢሆን ሊቀጳጳሳትም ምክርና ፈቃድ ያለው ክብር ወቅ እንጂ በራሱ ፈቃድ ምንም ነገር አያድርግ ይህ የሚያስረዳን በኢትዮጵያ ኦርቶዶክስ ተዋህዶ ቅድስት ቤተ ክርስቲያን ስርዓት መሰረት ሲመተጵጵስና የቅዱስ ፓትርያሪኩን ስልጣን መሆኑ መታወቅ አለበት ከዚህ ጋር በተያያዘም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያኒቱ የመረጨረሻው ከፍተኛ የስልጣን ባለቤት በመሆኑ ህጎችን ልዩ ልዩ ደንቦችን መመሪያዎችን ያወጣል ቅዱስ ሲኖዶስን ህግ ባፈነገጠ መልኩ የተደረገው ሲመተጵጵስና መሰረታዊ የቀኑን ጥሰስ ነው ቀደም ሲል በ1991 ዓ ም በወጣው ህገ ቤተ ክርስቲያን አንቀጽ 5 ንስ አንቀጽ 2 በግልጽ እንደተመዘገበው የቅዱስ ሲኖዶስ ዓላማ ሃይማኖትንና ቀኖና ቤተ ክርስቲያን እንዳይፋለስ ለመጠበቅ ለማስጠበቅ መሆኑ በግልጽ ተቀምጧል ስለ ቅዱስ ሲኖዞር ስልጣንና ተግባር ባወጣው በዚሁ ህግ አንቀጽ 2 7 ንስ አንቀጽ 13 ላይ ኤጲስቆጶሳት እንዲሾሙ አስፈላጊ ሆኖ በተገኘ ጊዜ ቅዱስ ሲኖዶስ በመልአተ ጉባኤ እየወሰነ በቅድስት ቤተ ክርስቲያን ህግ መሰረት እንዲመረጡ እንዲሾሙ የማድረግ ስልጣን ያለው መሆኑን በግልጽ ያስቀምጣል የቅዱስ ሲኖዶስ አባላትን በተመለከተም በአንቀጽ ስምንት በንዑስ አንቀጽ 1 ላይ በቀኖና ቤተ ክርስቲያን መሰረት ፓትርያሪክ ሊቀነ ጳጳሳትና ኤጲስቆጶሳት ሆነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አህጉረ ስብከት የተሾሙ ሁሉ የቅዱስ ሲኖዶስ አባላት መሆኑ በግልጽ የተቀመጠ መሆኑ በንዑስ አንቀጽ አራት የተደነገገ ሲሆን አንድ የቅዱስ ሲኖዶስ አባል ኦርቶዶክሳዊ ተዋህዶ ሃይማኖትንና ቀኖና ቤተ ክርስቲያንን የሚያፋልሶ ነው ከተገኘ ከአባልነቱ የሚሰረዝ መሆኑ በግልጽ ተደንግጓል በመሆኑም ይህ የወሊ ሰው ሲመተበጵስና የተጠቀሰውን የቤተ ክርስቲያን ህግ የሚጻረር ተግባር መሆኑን መረዳት አስፈላጊ ነው አብ ጥሪት 33 ቀኖና የጣሰ ስለመሆኑ የዚህ ትእዛዝ ከበላዩ አለቃ ምክርና ፈቃዶች በራሱ ምንም ማድረግ የማይገባው መሆኑ የሚገልጽ ሲሆን ይህ የወሊ ሰው የቅዱስ ሲኖዶስን የበላይ ስልጣን የስልጣን ባለቤት ውጭ የሚያደርግ የጳጳሳት ሹመት ህገወጥ ተግባር ነው ለዚህም በፍትህ መንፈሳዊ አንቀጽ መሰረት የቅድስት ቤተ ህግ መሰረት ይህ ጉዳይ ለቅዱስ ሲኖዶስ በጥቅምት ወይም በግንቦት ጉባኤ ቀርቦ ሲወሰን ይህንን ሲኖዶስ በምክር ፈቃድ መሰረት በማገልገልና በካደ መልኩ የተደረገው የአቡነ ሳዊሮስ ሲመተበጵስና ተገቢ ያለመሆኑን የሚያሳይ ህግ ነው ለዚህ ህገ ቤተ ክርስቲያን በ1991 ዓ ም ባወጣው ህገ ቤተ ክርስቲያን ውስጥ የቅዱስ ሲኖዶስ ውሳኔ በቅዱስ ፓትሪያርኩ ይፈጸማል የሚለውን የሚቀረን ነው በተጨማሪም ይህ ሲመጥ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በ1991 ዓ ም ባወጣው ህገ ቤተ ክርስቲያን በምዕራፍ 2 አንቀጽ 5 ላይ የቅዱስ ሲኖዶስ ልዕልና እና ዓላማ የሚቃወም ተግባር ነው በተጨማሪም በዚሁ ህግ አንቀጽ 7 ንስ አንቀጽ 15 መሰረት የተመረጡትን በቀደምትነትና በታሪክ የታወቁትን ከታላላቅ ገዳማትና በምኒቶች የከፍተኛ አድባራት አስተዳዳሪዎች በየሀገረ ስብ ሊቀና ጳሳት የተመረጡ እየተመረጡ ሲቀርብለት ቅዱስ ሲኖዶስ ተወስኖ በቅዱስ ፓትሪያሪኩ የሚሾም ሲሆን በአቡ ነሳዊሮስ የተደረገው ሲመተ ጵጵስና ግን ከዚህ ስርዓት ያፈነገጠ ሕግ ወጥ ተግባር መሆኑን ልንገነዘበው የሚገባ ሀቅ ነው ያለ ቅዱስ ሲኖዶስ የሚደረግ ጵጵስና ተገቢ አለመሆኑ ሶስተኛው የሐዋርያት ሲኖዶስ ቀኑና 33 የጵጵስና ወይም የክህነት ሹመት በጭፍራ አለቅነት ሹመት መያዝ ቢፈልግ ይሻር ዘንድ ይገባዋል ይላል ስለ ቅዱስ ሲኖዶስ ስልጣንና ተግባር ባስቀመጠው ድንጋጌ ባወጣው በዚሁ አንቀጽ 7 ንስ አንቀጽ 13 ላይ ኤጲስቆጶሳት እንዲሽኦሙ አስፈላጊ ሆኖ በተገኘ ጊዜ የቅዱስ ሲኖዶስ በመልአተ ጉባኤ ካልተወሰነ በስተቀር ሲመተ ጵጵስና የማይደረግ መሆኑን አብጥሊስ አንድ ላይ በግልጽ የተቀመጠ ትእዛዝ ነው ይህ የሚያስረዳውም ከቅድስት ቤተ ክርስቲያን የበላይ ስልጣን ካለው ቅዱስ ሲኖዶስ ውጭ የሚደረግ ሹመተ ጵጵስና ተገቢ አለመሆኑን ነው በአጠቃላይ በጥር 14 ቀን የተደረገው ሲመተበጵስና ጉዳይ ከህገ ቤተ ክርስቲያን ያፈነገጠ ተግባር በመሆኑ የማይጸና መሆኑን ህዝበ ክርስቲያን ሊረዳው ይገባል ከመንግስት የሚጠበቅ ህገ መንግሥታዊ ኃላፊነት የኢትዮጵያ ሶስቱም የመንግስት አካላት አውጭ ህግ አስፈጻሚና ህግ ተርጓሚ የእምነት ተቋማትን ህግና ስርዓት የመጠበቅና የማስጠበቅ ኃላፊነት ያለበት መሆኑን በህገ መንግስቱ በግልጽ ተደንግጓል ስለሆነም ህዝበ ክርስቲያኑ በሙሉ በነቂስ በአጉረ ስብከቱ በወረዳ ቤተ ክህነቱ በያጥቢያ ቤተ ክርስቲያኑ በተጠንቀቁ ሞርስ በርስ መጠባበቅ ቤተ ክርስቲያኑን ከህዝቡ ጋር በጋር ሆኖ መጠበቅ አስፈላጊ ነው የጠቅላይ ቤተ ክህነት አስተዳደር ጉባኤ ሃይማኖታዊ ክህደት ቀኖናዊ ጥሰትና አስተዳደራዊ ግድፈት የታየበት የወሊሶውን ሹመት ቅዱስ ሲኖዶስ ተገቢውን ውሳኔ እንደሰጠ መመናም በጸሎት እንደቆዩ በተሰጠው በአሳሰቢያ መሰረት የቅዱስ ሲኖዶስ ውሳኔ መጠበቅ ያለብን መሆኑን መገንዘብ ያስፈልጋል ውሳኔውን ከሰማን ጀምሮ ውሳኔውን እንዲፈጸም ከሚመለከታቸው አካላት ጋር መዘጋጀትና መነሳት ያለብን መሆኑን ህዝበ ክርስቲያኑ ሊረዳው የሚገባ መሆኑን እናሳስባለን ቅዱስ የእግዚአብሔር ቅድስት ቤተ ክርስቲያን ለዘላለም ጸንታ ትኖር ዘንድ ቅዱስ አምላክ እንዲጠበቅልን ጸሎታችንን እናደርስ እናደርሳለንም ምንጭ ቀሌመንጦስ የቀሌመንጦስ ቀኖና 33 አብ ጥሊስ 33 ህገ ቤተ ክርስቲያን 1991 ዶግማና ቀኖና ሰመኑን ዶግማ እንጂ የማይለወጠው ቀኖና ሊሻሻልና ሊቀየር ይችላል የሚል ነገር በተደጋጋሚ ሲነገር ሰምተናል አባባሉ በከፊል እውነት አለው የተነገረው ግን ለሕጎ ወጡና ለተወገዘው ሲመት ሽፋን ለመስጠት ስለሆነ በዚህ አጋጣሚ ከላይ ባለው ርዕስ ትንሽ ነገር ለማለት እንሞክራለን ዶግማ ምንድን ነው ቀኖናስ ዶግማ በዓለም አቀፍ ጉባኤያት ኢኮሚኒካል ካውንስል የጸደቀ የኦርቶዶክስ ቤተ ክርስቲያን እምነት ሲሆን ቤተ ክርስቲያን ከአቦ የተቀበለችውን እምነት የምትገልጥባቸው አስተምህሮች ደግሞ ዶክትሪንስ ይባላሉ። ለምሳሌ ኢየሱስ ክርስቶስ የባሕሪ አምላክ ነው ይህ ዶግማ ነው ድንግል ማርያም ወላዲት አምላክ ናት ይህም እንደዚሁ የክርስቶስን አምላክነት ለማይቀበሉ አርዮሳውያን ቅድስት ቤተ ክርስቲያን የቅዱስ አትናት ዮዘ እስክንድሪ ያስተምህሩን ወይም ዶክማን ተከትላ መልስ ትሰጣለች ስትሰጥም ትኖራለች ድንግል ማርያምን ወላዲት አምላክ ቴዎቶኮስ ብለው ለመቀበል ለሚቸገሩ ንስጦሮሳውያን ደግሞ እንዴት ቅድስተ ቅዱሳን ድንግል ማርያም ወላዲት አምላክ እንደምትባል የምንገልብጥበት ወይም የምናስተምርበት ዶክትሪን ቅዱስ ቄርሎስ ዘስክንድሪያ ያስተማረው ትምህርት ነው እነዚህ አስተምሮች በዓለም አቀፍ ጉባኤያት የተወሰኑ ሲሆን ውሳኔውን ከተጨማሪ ጉዳዮች ጋር የቤተ ክርስቲያን አበው ካኖንስ አጽደቋቸዋል ለምሳሌ እንደ አውሮፓውያኑ አጣጠር በ325 ዓመ እግዚ የተጠራው የኒቅያ ጉባኤ ሀያ ቀኖናት ሆናት አሉት እነዚህና ሌሎቹን ዓለም አቀፋዊ እና ብሔራዊ ውሳኔያት ኦርቶዶክሳዊት ቤተ ክርስቲያን ሆሊ ካኖንስ ቅዱሳት ቀኖናዎች በማለት ትጠራቸዋለች። ስለዚህ እነዚህ ቅዱሳት ቀኖናዎች በመንፈስ ቅዱስ መሪነት በዓለም አቀፍ ጉባኤ ተአበው የጸደቁ የቤተ ክርስቲያን ዶግማን የሚያንጸባርቁ ከዶግማዋ ጋር የሚስማሙ እንጂ የማይጋጩ ናቸው ቀኖናት ይሻሻላሉ ይለወጣሉ የሚል ጥያቄ ቢነሳ መልሱ እንደ ቀኖናዊ ሆነት ይወሰናል የሚለወጥና የማይለወጥ አለ ለምሳሌ የክርስቶስን የባህሪ አምላክነት ወይም የመለኮትና የተስቤትን ተዋህዶ አስመልክቶ ቅዱሳን አባቶች የወሰኗቸው ቀኖናት ዶግማቲክ ስለሆኑ ማንም ሰው ተነስቶ ሊለውጣቸው አይችልም ፕራክቲካል የሆኑ ጉዳዮችን በሚመለከቱ ቀኖናት ላይ ግን በሐዋርያት መናበርት የተሾሙ አበው ወይም የእነርሱ ተከታዮች ተላዋያና አበው የሆኑ የብፁ ሊቀና ጳጳሳት ጉባኤ ወይም ቅዱስ ሲኖሮስ ማሻሻያ ሊያደርግ ይችላል ማሻሻያ ከተደረገባቸው ፕራክቲካል ካኖንስ መካከል አንዱን ልጥቀስ በጥንቷ ቤተክርስቲያን ቅስና መሾም የሚገባው ሰው 30 ዓመት ሲሞላው ሲሆን ኤጲስቆጶስነትን ደግሞ በ50 ዓመቱ መሾም እንዳለበት የሚደነግቅ ቀኖና ነበር በሂደት ግን የቤተክርስቲያንን ትምህርት ተምረው በቅተው ለተገኙ ልጆቿ 30 ወይም 50 ዓመት ባይሞላቸውም የቅስናና ጵጵስና ማዕረግ ትሰጣለች ወገኖች አፖስቶሊክ ሰክሴሽን ሐዋርያዊ ሰንሰለት በመጠበቅ ተወዳዳሪ ለላት ኦርቶዶክሳዊት ቤተ ክርስቲያን ላለፉት 2000 ዓመታት በተቀደሰው ትውፊት ሆሊ ትራዲሽን አማካኝነት ቅዱሳት ና ከእነርሱ የሚመነጨውን ንርቱ አስተምህሮ ያስረከበችን ማንም የመሰለውን መላመት እያመጣ ከቀጥተኛ ኦርቶዶክሳዊ መንገድ እንዳይወጣ አጥር የሆነው አጥር ሆኖ የሚጠብቁን ሆሊ ካኖንስ ቅዱሳት ቀኖናት ስላሏት ነው ይህን ለመረዳት ኦርቶዶክሳዊት ቤተ ክርስቲያን ውስጥ ያለውን የአምልኮ ውበትና ስርዓት ፕሮቴስታንቲዝም ጋር በማነጻፀር መረዳት ይቻላል ቀኖና የሚሻሻል ነገር ነው በሚል ጥራዝ ነጠቃ አነጋገር በዘመናት ተፈትኖ ያለፈውንና በምድር ላይ ሆነን ሰማያዊ ሀሴትን እንድንለማመድ የሚያደርገን ኦርቶዶክሳዊ ስርዓት አምልኮን ሸርሽረን ወደ ፕሮቴስታንታዊ ስርዓት አልበኝነት እንዳንገባ ጥንቃቄ ልናደርግ ይገባናል ቀሲስ ዶክተር መብራቱ ኪሮስ ማህበር ሚዲያ ወስባት ለእግዚአብሔር ወለውላለቱ ድንግል ወለመስቀሉ ክቡር ይቆየን